ዓመታዊ የምስጋና በዓሉን በጥቅጥቅ ደን ውስጥ የሚያከብረው የባስኬት ብሔረሰብ በቅመማ ቅመም ምርቱ በብዙ ይታወቃል። የልዩ ወረዳው ዋና አስተዳዳሪ አቶ ታመነ ተመርሳ እንደሚሉት ለዓለም ገበያ ከሚመረቱ ምርቶች እንደነ ቡና፣ ሰሊጥ፣ ማሾ እንዲሁም ለአገር ውስጥ ፍጆታ የሚመረቱ ምርቶች ደግሞ ኮሮርማ፣ ዝንጅብል፣ ጥጥና እርድ የመሳሰሉትን መጥቀስ ይቻላል። እነዚህ ምርቶች ያሉ ነገር ግን የመንገድ መሰረተ ልማት ችግር ቀጣይ የመንግስት ትኩረት ይጠይቃል። ይህ ለመጀመሪያ ጊዜ በደመቀ ሁኔታ በአደባባይ የተከበረው የባስኬት ብሔረሰብ የምስጋና በዓል ሾላ ሻሻ የእርስ በርስ የባህል ልውውጥ እንዲኖር ምቹ ሁኔታ ከሚፈጥሩ በዓላት ውስጥም አንዱ ነው። ባህሉ የተከበረለት በቋንቋው እንዲጠቀም መብቱ የተረጋገጠለት ህብረተሰብ የሌሎቹን ባህልና ወግ አከብሮ በመቻቻልና በመከባበር ይኖራል። ከቅርብ ጊዜ ወዲህ የህዝቡን ቱባ ባህል በአደባባይ የተከበረ መምጣቱ የሀገራችን የክልላችን ህዝቦች እርስ በርስ የባህል ልውውጥ እንዲያደርጉና በቅርበት እንዲተዋወቁ ምቹ ሁኔታዎችን በመፍጠር አንድነታችን እንዲያጠናክሩ የጎላ ድርሻ እየተወጣ ይገኛል። ሾላ ካሻ የምስጋና በዓል ጥንታዊ የስልጣኔ ማሳያ ነው ሲሉም በዚሁ በምስጋና በዓል ላይ የተገኙት በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ አቶ ተስፋዬ በልጅጌ ተናግረዋል። ሾላ ካሻ የባስኬቱ ማህበረሰብ ለዘመናት ከአመት እስከ አመት ከደረሰ በኋላ ለፈጣሪው ምስጋና የሚያቀርብበት እንደዚሁም ደግሞ የዘመን መለወጫውንም የሚያበስርበት ጥንታዊ የስልጣኔ ማሳያ ነው። ይህን በዓል ሁሉም ጠብቀን፣ ይህን በዓል ሁሉም ተንከባክበን፣ ይህን ልምድ ከባስኬት በላይ ለኢትዮጵያ እንዲሆን በጋራ መስራት ይጠበቅብናል። ይህ ድንቅ የህዝቦች ለዘመናት ጠብቆ ያቆዩት እሴት ከባህልና ከእሴትነት አልፎ ለማህበራዊ ልማት መዋል ያስፈልገዋል። ኢትዮጵያ የጋራ እሴቶች ባለቤት ናት ያሉት አቶ ተስፋዬ በመሃላችን ያለው ትስስር ኢትዮጵያዊ አንድነትን በይበልጥ ከፍ የሚያደርግ በመሆኑ መጠናከር ይገባዋል ሲሉም አክለዋል። በመሃላችን ያለው ትስስር ከመለያየት ይልቅ ወደ አንድነት እንድንመጣ፣ ከጥላቻ ይልቅ ወደ ፍቅር እንድንጓዝ የሚያደርግ፣ የየራስ ይዞ ከመሄድ ይልቅ በጋራ ማደግን የሚያስተሳስር፣ በጋራ ማደግን የሚያበረታታ ድንቅ የባህል ድንቅ የህብረተሰቡ የማህበራዊ ትስስሮች ያለበት አካባቢ ነው። ስለዚህ ብዝሃነታችን ጌጥ፣ ብዝሃነታችን ለአንድነታችን መሰረት የምጥልና ኢትዮጵያዊ አንድነታችንን የበለጠ ከፍ ማድረግ እንዲያስችል የጀመርነውን ስራ አጠናክረን መቀጠል ይገባናል። የባስኬት ብሔረሰብ ባህል ካለው ማህበራዊና ኢኮኖሚያዊ ፋይዳ አንጻርም ወጣቱ ትውልድ የመጠበቅ ትልቅ ኃላፊነት አለው ሲሉም የዕለቱ የክብር እንግዳና የርዕሰ መስተዳድሩ ተወካይ የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ተናግረዋል። ህዝቡ የሚታወቅበት የእርሻ ስራ ላይ ጠንካራ በመሆኑ ለምግብ ዋስትና ተጋላጭ ያልሆነ አካባቢ ከመፍጠር ባሻገር የደን ጥበቃው እና ከትውልድ ትውልድ ደኖችን ጠብቆ የሚያሸጋግርበት ሂደቱ በጣም ትልቅ ፋይዳ ያለው ስለሆነ ይህንን ባህላዊ እሴት ጠብቆ ያቆዩ አባቶቻችንን እያመሰገንን የዛሬ ወጣቶች ይህንን ባህላዊ እሴት ለመረከብና ለቀጣይ ትውልድ ለማሸጋገር ራሳችሁን ማዘጋጀት ይኖርባቸዋል የሚል መልእክት ይኖረናል። ምክንያቱም ይህ ባህላዊ እሴት ተጠብቆ ከቆየ ለማህበረሰቡ የማህበራዊና ኢኮኖሚያዊ እድገት ያለው ጠቀሜታና ፋይዳ ከፍተኛ ሲሆን ለሀገሪቱም ሆነ ለአካባቢው የቱሪስት መዳረሻ ስፍራ በመሆን በኢኮኖሚ ውስጥ ከፍተኛ አስተዋጽኦ ይኖረዋል። የብሔሩ ባህል ጎልቶ እንዲወጣም ጥናት ይደረጋል ሲሉም አክለዋል። የባስኬት ህዝብ ታሪክ፣ ባህል፣ ቋንቋ፣ የህይወት ፍልስፍና፣ የዘመን አቆጣጠር፣ አመጋገብ፣ አለባበስና የሙዚቃ መሳሪያዎች ሁሉ ተጠንተው በደንብ ጎልቶ እንዲታወቁና የቱሪዝም መዳረሻ ሆኖ እንዲያገለግሉ እንክብካቤ እንዲደረግላቸው የክልሉ መንግስትና የባህልና ቱሪዝም ቢሮ አጠናክረው የሚሰራ መሆኑን በዚሁ አጋጣሚ እየገለጽኩ በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነትና የመቻቻል እንዲሆን
يو يه باسكت بهرسب يه مسكانا بال شولا يكاشا يه فيدرال يه كلل يه لي يوردانا يوردا كفتن يامراروش اندي هم يبيرو تولا جوش بتغنيو بات بادم كتا كبروال